የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ለሉዓላዊነታችን ዋስትና በሚል መሪ ቃል በአገር አቀፍ ደረጃ የሚከበረው 16ኛው የሰንደቅ ዓላማ ቀን የፋና ብሮድካስቲንግ ኮርፖሬት ሰራተኞች በተገኙበት በተቋሙ ቅጥር ግቢ ውስጥ ተከብሯል። በዓሉን የኢትዮጵያ ህዝብ መዝሙር በመዘመርና የኢትዮጵያ ሰንደቅ ዓላማን በመስቀል የተከበረው የበዓሉ ተሳታፊዎችም እንደተናገሩት የሰንደቅ ዓላማ ቀንን በማክበር ሰራተኞች በጋራ ማክበራቸው ትልቅ ትርጉም ያለውና አንድነትን የሚያጠናክር ስለመሆኑም ተናግረዋል። ቅድስት ብርሃኑ ሰንደቅ ዓላማን ስናስብ ሀገርን ነው የምናስበው። ያው ሰንደቅ ዓላማ የሌለው ሀገር የለም። ሁለቱ እርስ በርስ የተያያዙ ናቸውና እቺን ሰንደቅ ዓላማ ስናይ እቺ ሰንደቅ ዓላማ እንደዚሁ አይደለም የመጣቸው። ብዙ ተጋድሎ ብዙ መስዋዕትነት ተከፍሎባታልና አባት እናቶቻችን የከፈሉልንን መስዋዕትነት ነው የማስብበት። ለሀገሬ ያለኝን ፍቅር ነው የማስብበት። እኔስ ደግሞ ለሀገሬ ምን ላደርግላት ይገባል የሚለውን ጭምር ነው የማስብበት። የሰንደቅ ዓላማ ቀን ለኔ በጣም ትልቅ ትርጉም አለው። ሰንደቅ ዓላማ ማለት ለኔ የሀገሬ መገለጫ ማለት ነው። በጣም ብዙ ዋጋ የተከፈለበት ማለት ነውና ዛሬ ሰንደቅ ዓላማ ቀን ሲከበር በጣም በደስታና በታላቅ ክብር ነው የማየው። እቺ ባንዲራ የሁሉ የኢትዮጵያውያን መገለጫ ስለሆነች የአባቶቻችን ታሪክ የተሰራባት ልዩ መስታወሳችን ነች። በቃ ማንነታችን መገለጫ ናትና የሰንደቅ ዓላማ ቀን ስናከብር ሁሌም ትዝታችን የአባቶቻችን ታሪክ የሰሩባት የታሪክ መፈክራችን መገለጫችን ስለሆነች ለኔ ልዩ ነች ባንዲራችን። ፋና ብሮድካስቲንግ ኮርፖሬት እዚህ እየመጣን አክብረናል። እንደ ሚዲያ እንግዲህ ፋና የሰንደቅ ዓላማ ቀን የሚሆን ሌሎች ሲከበሩ ሌሎች ቦታዎች ላይ እየሄደ የሚቀርጸው ለአድማጭም ለተመልካችም የሚያቀርበው ነገር አለ። በዛው መጠን ደግሞ ሰራተኞቹም እነዚህን አይነት ቀናቶች ያከብራሉና እኛም በየአመቱ እንደምናደርገው ወደዚህ መጥተን ተሰብስበን ሰንደቅ ዓላማችንን በተመለከተ ይሄ ሰንደቅ ዓላማ እንዴት ነው የተገኘው፣ እንዴት ደግሞ አክብረን ልንይዘው ይገባል የሚለውን ነገር ተነጋግረን አንድ ላይ ሆነን ደግሞ መዝሙር ዘምረን ኢትዮጵያን ህዝብ መዝሙር ዘምረን የሰንደቅ ዓላማ ቀንን አክብረናል። በአጠቃላይ ይህንን እንግዲህ በየአመቱ እያደረግነው ነው ያለ ነው። የሰንደቅ ዓላማ ቀንን እንግዲህ በምናከብርበት ጊዜ ሰንደቅ ዓላማችንን እንዴት ከፍ ማድረግ መቻል አለብን የሚለውንም ነገር በዛው ጭምር የምናስብበት ነው። ሰንደቅ ዓላማን ቀን ስናከብር በጣም ትልቅ ትርጉም ነው ያለው። ምክንያቱም አንድ ተቋም ላይ የተለያዩ አይነት ብሔር ብሔረሰቦች፣ የተለያየ አይነት አመለካከት፣ የተለያየ አይነት ሙያ፣ የተለያየ አይነት ባክግራውንድ ያለን ሰዎች ነንና አንድ ላይ ያለ ነው። እንደ ኢትዮጵያዊነት ሁላችንም ከተለያየ ቦታ መጥተን በአንድ ላይ ሰንደቅ ዓላማችንን ቀን የኢትዮጵያን ህዝብ መዝሙር ዘምረን ስናከብር በጣም ትልቅ ትርጉም ነው ያለው። በተለይ አንድነትና ፍቅር ላይ ሰራተኛው አንድ ላይ ማክበሩ አንድነታችንን የመግለጹን ኢትዮጵያዊነታችንን የደም አሻራችንን መሆኗን መግለጻችንና ለኛ ሰንደቅ ዓላማ ልዩ ናት። በቃ ምን ተብሎ ይሰየምባታል? ብዙ መስዋዕትነት የተከፈለባት የጀግና መፈክሯ የኢትዮጵያዊነት መገለጫ ስለሆነች ህብረታችንን አንድነታችንና ለዚህ ባንዲራ ክብር እንዳለን ይገልጻል።